በሁለተኛነት ሱና የነብዩ ሱና ተቀምጦ ዛሬ አዳዲስ አካሄዶችን ነው መሄድ ያለብን። ሴት ልጅ ወንድ ልጅ ፊት ቆማ በፒያኖ እየታጀበች ዳዕዋ ብታደርግ ምን ችግር አለ? የህይወት ተሞክሯን ብታሰማን ምን አለ እየተባለ እንደ ዛውያ ቲቪ የተባሉት አይነት ኡማውን የሚያጠሙ ቴሌቪዥኖችን ላይ ይቀርባል ማለት ነው። የት ነው ያለነው? ሴት ልጅ የት ነው መቀመጫዋ? የነብዩ ሰለላሁ ዐለይሂ ወሰለም ውድ ባልተቤት አኢሻ የምእመናን እናት በመባል ነው የምትጠራው። ከሷሃባ እሷን ሊያገባት የሚችል አንድ ሰው የለም። ለምን? የምእመናን እናት ናትና። እሷ እንኳን ዲን ስታስተምር ከመጋረጃ ጀርባ ሆና ነው ስታስተምር የነበረው። ዛሬ የኛዎቹ ሴቶች ጥለት ያለው አባያ ለብሰው ማይክሮፎን ተሰጥቷቸው ፈገግ እያሉ ከነ ምናምናቸው ተቀባብተው ወንዶቹ ፊት ለፊት እጃቸውን ተገረምኩብሽ አይነት ስታይል እያሉ አገጫቸው ላይ አርገው ፈካ እያሉ ሞራል አትሰጡኝም እንዴ ሞቅ አርጉት እንጂ እየተባለ ፒያኖ። ነቢዩ ሰለላሁ ዐለይሂ ወሰለም ለወደፊቱ ከኔ ኡመቶች ይመጣሉ ዝሙትን ሐላል ሚሉ፣ ሐር መልበስን ሐላል ሚሉ፣ የሙዚቃ መሳሪያን የሚፈቅዱ ብለው ሲያበቁ ማለት ነው። ይሄው የሙዚቃ መሳሪያ ታጅባ በፒያኖ ምትመጣ ሴት ሁሉ አለች። ይሄ የነቢዩ አስተምሮት አይደለም። ይሄ ማለት ሴት ልጆች በእስልምና ምንም ድርሻ የላቸውም ማለት አይደለም። ሴቶቹ እዛው በሴት ይማሩ፣ ወንድ ካስተማራቸውም በመጋረጃ ይማሩ። የት ነው ያለ ነው? ባሏ እዛው ውስጥ ሆነና ወንዶች አይመኟትም ማለት ነው? የወንድ ልጅን ደካማነት ሸሪአ ተናግሯል አልተናገረም? ወንድ በሴት ጉዳይ የመጨረሻ ደካማ መሆኑ ተነግሯል አልተነገረም? አይደለም። ሴት ልጅ እንዲህ ፈገግ ብላለት። የወንድን ምሳሌ በዚህ ላምጣላችሁ። ድመት እንደው የፈለገ ብታስተምራት የፈለገ ብትለምድ ሳምባ ሰጥተሃት እንደው በአላህ ይሁንብሽ አትብዩ ብትላት አላህ የሚለውን ቃል ትሰማለች አትሰማም? ትበለዋለች። ወንድ ልጅ ሴት ካቀረብክለት በኋላ በአላህ ብትለው አይሰማም። አላህ የሚለው ቃል ይጠፋበታል። መጀመሪያውንም ሴት ጋር አትድረሱ ነበር እንጂ የተባለው ድንበሩ ሲሰመር ሴት ጋር ካደረስከው በኋላ ልቡ መዋለሉ አይቀርም።